ተቀበሮ ዲና ቃራንከረው የተንቢ ባሆም ወሄ መስቀር የክንደ ቡሄ አሰናናሁም ዝመስቀር ወሄ ዘንጋናጅኒኮ አግኖትናጅኒኮ የዋሪ ቃር እንም ምሰማኒኮ መስቀር ያብን ደጉታ ገንም በሸዋም ብንም ያነሁዋሁ ቡሄ አሰናናሁም ያዶት ደሞ አበሩ ስሮንታና ተቀራቀረቡ አበሩ ሲያከፉ አሁ አኳ ደግሞ ዝቦውጤ ወግራግኛ ፒክኒክ ምቃሪው የጀፎሪን በኔ የጀፎሪ ባሁን መንግዲያ የጀፎሪ ዝካበጀፎረ ሳንዳ በሰፉም ክፈንዳቾትኩም ያምብር ክትፎ ዝማሞጃት እንንቃነረንደ ስካዝቦ ሄመዳር መስቀርና ሳልፍነት ይበሩቱ ገኔ አምቦንድ ነኸሬ እንዴ የገኔ መንፈሰታ ዝኬናተኔ ባለንታነ ወረጀ ጅፈረ ወጣነን በሮቱ ትያጋማ እማቴ ክረቦ በድጋሚ ወሄ መስቀሬ ህንሁ ቦህ ያሰራናሁ Take a look, you tell my own best.